سلام سلام ጤና ስጥልኝ ተወዳጆች የሬዮት ተመልካቾች በመላ ዓለም የምትገኙ ሬዮትን የምትመለከቱ ሁሉ ከልብ የሆነ ምስጋናችን ይድረሳችሁ ጊዜያችሁን ስለፈቀዳችሁልንና አብራችሁን ልትቆዩ ስለወደዳችሁም ከልብ እናመሰግናለን የዛሬው የሬዮት እንግዳችን ብዙዎቻችሁ እጅግ በጎ በሆነ ስራው የምታውቁት በርካቶችን ማንቀሳቀስ ችሎ በከዚህ በፊት የነበረንበት ብዙ ችግር ለመቅረፍ የቻለውንና ከቻለውን በላይ ጥምር አድርጓል ብዬ ነው ማስበው ያንን ያደረገው ወጣቱ ቢኒያም በለጠ ነው ቢኒያም በበለጠ የሚታወቀው መቄዶንያ በተባለው የአረጋውያንና የአምሮ ህሙማን መርጃ ማዕከል አማካይነት ነው ቢኒያምን ባጭሩ ለማስተዋወቅ ያህል ቢኒያም በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን በህግ ተቀብሏል ሁለተኛ ዲግሪውን ደግሞ እዚህ አሜሪካ ከመጣ በኋላ በሚኒሶታ ከሴንት ሜሪ ዩኒቨርሲቲ የነን ፕሮፊት ማኔጅመንት እና ዴቨሎፕመንት ሁለተኛ ዲግሪ ተቀብሏል ነገር ግን ወደ ሀገሩ በተለያየ ጊዜ እዚህ በነበረበት ጊዜ ይመላለስ ነበር በመጨረሻም ወደ ሀገሩ በመሄድ አሁን ቀደም ሲል የጠቀስኩትን መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከልን አቋቁሞ ለብዙዎች ህይወትና እፎይታ የሆነን በጎ ተግባር ከሌሎች ባልደረቦቹ ጋር ሆኖ በማከናወን ላይ ይገኛል። እዚህ ስቱዲዮአችን ለመገኘት ፈቃዱን ስለሰጠን እናመሰግናለን። ቢኒ እንኳን ደህና መጣ። እንኳን ደህና ቆየ ኢንተርቪው በጣም አመሰግናለሁ። የሁሉ ያወራው ነገር ዝም ብሎ ምንም አይወክል ነገር እንዴ? እኔ አሁን ይህንን ካወራኋቸው ነገሮች ሁሉ ያልሆነ ያልተደረገ ነገር አለ? አንተና ባልደረቦች ያደረጋችሁት ነው ሁሉም እና ይገባኛል ይሄም መቼም ከልብ አንድ ነገር መስራት የሚፈልግ ሰው ሁሉ ከነዚህ ነገሮች መሸሽ እንደሚፈልግ አውቃለሁ ግን ልንማርበት ይገባልና ነው ዛሬ እነዚህ ነገሮች ያነሳሁት ባንድ ጥያቄ ልጀምር ማዕከሉ መቄዶንያ የሚለውን ስያሜ ለምን መረጠ እና ደግሞ ሰውን ለመርዳት ሰው መሆን ብቻ በቂ የሚሆነው እንዴት ነው በሚሉ ሁለት ጥያቄዎች መጀመር ፈልጋለሁ በመጀመሪያ እስቲ እንጀምር መቄዶንያ የሚለውን ስያሜ ለምን መረጣችሁ እሺ ቴዲ መጀመሪያ በጣም አመሰግናለሁ ምንም ያልሰራው ሰው ነኝ ብዬ ነው ማምነው እናኝም ደግሞ ለሰው እንግዲህ አንተ ሰር ብለህ ካቀረብከኝ እሺ ብዬ እያመሰገንኩኝ ጥያቄውን ለመመለስ እንግዲህ መቄዶንያ ከመጽሐፍ ቅዱስ ይወጣ ቃለው መጽሐፍ ቅዱስ ላይ ሁለተኛ ቆሮንቶስ ምዕራፍ 8 ላይ ሐዋርያው ቅዱስ ጳውሎስ የመቄዶንያ ሰዎች ብዙ ድሃ የነበሩ ግን በጣም ይረዱ የነበሩ ሰዎች ናቸው እና ምን ይላል የመቄዶንያ ሰዎች በብዙ መከራ ተፈትነው ሳለ የድህነታቸው ጥልቀት የልግስናቸው መጠን አበስቶታል ይላል የድህነታቸው ጥልቀት በጣም ድሃ ስለነበሩ ብዙ ረዱ ነው የሚለው እንግዲህ በጣም ሀብታም ስለነበሩ አይደለም አንተ ደም ይበለጥ ተረጉመዋል ግን ድህነታቸው የመረዳት አቅማቸውን ጨምሯል ነው የሚለው እንግዲህ የመጽሐፍ ቅዱስ ግን ምክንያቱም አንዳንድ ሰዎች ብዙ ጊዜ ዶች መርዳት አይችሉም ብለው ያስባሉ ወይ ደግሞ ብዙ ጊዜ መርዳት አቅም ያለው ሀብታም ነው ብቻ ብለው ያስባሉ ይሄ ግን ያን ዲስፕሩቭ የሚያደርግ ነው እንደውም ድህነታቸው እንደጨመረው ነው የሚያሳየው እና የእኛም ቴዲያውን ያልከው የመቄዶንያ መርህ ምንድን ነው ሰውን ለመርዳት ሰው መሆን በቂ ነው ብር ስለሌለው እንደ ሰው የመርዳት አቅም የለውም ማለት አይደለም ስለተማረም ምንም ማለት አይደለም ባይማርም ባይኖርም መርዳት ይችላል እንደኔ እምነት እንደውም መጽሐፍ ቅዱስም እንደሚለው እዚህ ላይ ድህነት እንደውም የመርዳት አቅምን ይጨምራል ብዬ አምናለሁ እኔ በእኔም ይሄ ኮሚገርም ነገር ነው መስነግረኝ ምንም ሳይኖረው ሁሉ የኖረው ሰው መሆን ይችላል አንድ ሰው ምንም ሳይኖረው ፈቃዱ ካለው ለሌሎች የሚሰጠው በጣም ብዙ ነገር አለ እና የግድ ሊኖረው አይገባም እንደውም አንድ ነገር አንድ ሰው አንድ ደሃነኝ ባለ ቁጥር ለሌሎች የመድረስ በሌሎች ቦታ ራሱን የመከተትና የሌሎችን ህመም የመሰማት እድሉ በጣም ከፍ ያለ ስለሚሆን ቅርብ ይሆናልም ማለት ይመስላል እና ድህነታቸው ለሌሎች እንዲደርሱ ምክንያት ሆኗቸዋል የሚለው ሐሳብ ነው የገባኝ እንደዛ አርግ ይልረደው አዎ ትክክል ነው አሁን ብዙ ጊዜ ሰዎች ምንድነው ሰዎችን የሚገምቱት ወይ ባለባበስ ወይ በገንዘብ ወይ በአለማዊ ነገር ነው አንተ ሰዎች ዝቅተኛ ነካ ስላሉ ዝቅተኛ አይደለም ብዙ ሰዎች አሁን ቤተሰብም ሊሆን ይችላል ሰዎች ትንሽ ግምት ሰጡ ማለት ትንሽ ነው ማለት አይደል ትንሽነት ትልቁን የሚያቀው እግዚአብሔር ነው እኔ አሁን መቄዶንያ ቢኒያም ዋጋ የለውም በእግዚአብሔር ዋጋ በእግዚአብሔር ፊት ያለኝ ቦታ ነው የሚወሰነው ብዙ ጊዜ ደግሞ እግዚአብሔር ትልቅ የሚላቸው ሰዎች ትንሽ የሚላቸው
يتناقوا سوتشين إخزابير يمرد يتناقوا سوتش لإخزابير أدرى يسرالنا يسوتشين مناك إخزابير مناك سلزي مناك سلهنا بس لا يندو مك إروني أنا مناين سوتشين يردوت فلقة على بتلج سوتش أيسروم يلوشو يتناقوا سوتش لاتم عندما يسر إخزابير بنا سلي أدرى يسرال ويسال ما مند زينة سوتش أهونم إينن برنامج كاتلو سوتش بمرد غانا سيتشمبر مك إروني أنا مردت يسرالو دوتش مردت يسرالو بس لا يسوينا كاتو سوتش سوات سروم يلوشو سوتش مكيروني أت نونا ديسند متسرون ناس يعلن. ونتنيا ودهمانو بينيام. تهنة تسلان تمن دنو. ونتنيا ودهانغري يجنزب ده سواني منفس ده. يام غوار ده يام ملكة كت ده سوتشم بوجش أي ميجام ده ده. لراسو مينورسو. هي ده نو. كدشوا هندسا فور كمني ده. يزيس كاراني إندو. بتكراني ملكو، ونتنيا هبت أمان نبلويس أفو مسافل، يوادس أفورك يتبع يا أرثوذكس أبطنو، ونتنيا هبت أمالت بزبر نورو سو سهون، من مثلا نورو يردا، مثلا يوادس بزبر نورو تكاردا يا سو دهانو يلول، بيرابو كل مو من مثلا نوري بزوجني وتكلم وده هي سو يي دهانو جن هبت أمنو، ونتنيا ده هي منفس دهانو، ونتنيا هبت أم دمو بزبر يلول سو بزوجني يردا نيلو وده سو نيلال. لذي بانت بينا دهنت مالت يمن فاسد دهنتنو لليلو تشو راسون لليلو تشو منوري عالتشالنو يالون مكافل مايتشلنو انجي برغت بزو تشاتشن دم الناسبو لراسو يالت تالتو جي يميهون نقر مشفن ياك اتو ويمي تشكر بزو تشاتشن بم الناسبو من قد يالون هاي دلم اون مكينو نيابس مطالة مسالي باشتاني هون ليلو تشن منكاكو باشتاني تشالو يلو تش بزو برا يالا تشالا درغوت يبزو سوتش نيوت ميلود منم يلاچو مصاف قدس لي هاواريو باولوس ني مصاف قدس لي هاواريات ميلالو دوچ نون بزوچ نابتا منارغالن نا نزي نزي ان سوتش ناتشو ابتام سوتش ميبالوت ديفرنس ميامتو بنغراچ لي انغدي بمقدونيا يالو ارغاوين نا مجمريا ستاغنيواچو بكفتهنا چنگر فت ينبروا امروهم مال بحالا انانتا ود تكلينيو هيوت منغد ندي متو كليلوچ بركاتا بغو فقادنيوچ كار يسراچوت نغر سملكت ان تيقين علن لا نساب بهوتالو ارغاويانو بزوچو لمحبرسبو مون لا اگر تلق ولتا يوالو ناچو بزا درجه من ننساچون باي هونو بييراساچو لهونو سوچ افويتانا هيوت ينبرو سوچ ناچو سلازي انداندوچ اندميلوت ينزيح ارغاويان طفات ايتيوبياي موناچو نو أجروا بالولتان أستوسم وهم ولت هاي ملسم مالتنا بس كنا ملسوا يستم مالتنا من مالت يشرع المزيرة. إنني سويش بس لاي ملك ده هاليون يشرع له. كل سو يجنزب ده مالتنا نقول ده مليون ترجم جرسان. يعني يوم ونتني يوم تتن. بدو تاتني تقبل بتن دهان وهم يورن لنا هوشي. نعم بس لاي ملك. بتقول الناس ما تأتي هون يشلال وتلاقي نقدر ده يجنزب بهالي هون يشلالونا هي أو يادل نقدر نوجن ليلوش من مارجع لبتشو كميلو أنصار الناس بنقدي يتبين تبيعوستني مرة رات بحال على بيجينا مامنوني لمثال يوم يكيدونيا يوج رداتا سينورو بيتبين بقو فكادن يوج بيتبين سوتش رداتا نزيد الرس هي ولا نقدر يسجل بنقدر نشلال يوج رداتا وصل ما تفعل جوسنا هو يسلال بتاعه تكرتهم على الرجل بتهم بزلي رمونا توش تكرتهم يا رجل أنا توش لاي سيتوش لاي تمرت الذي أرجع لي بزوم تكرت سلالي له بزوم تاني لهم سلزي بيت يبيع رثي توسن يوش فند بهون أجر أستي لوش رثي توسن يمرد تلاس بزوم كتر على لهم تنش نوعيين النا لما سالي يبيعون أنا فرنجي وشلون نجي أبى شباب وارد لك زي بسوا بس فرنجي مردات بحالي اللي تبي أيدي اللي هو ميل نقدر عليه أنا نيالك كبره يا ردار اللي جونا ثني اللي فرنجوج الرجتي مردات نقدر عليه تبي أدم بو زمردنا ولا مثالي ولا جاباتون الرجتي هاي ساتم تبي أست زمردنا وقوتون ده زولي ردار بيت سب سفيم بيت سب نبيت سب أرجو مردات بحالي زي أقدر مو يالو الرجتي ساتالنا يا ساتو اللي جونا ثني اللي نا إثيوبيا أست سوي مردات مردات كالتشرون دالة بمكيرون عراسو ما يتشال هيدرجت بارات تمت تأكلو قديم ودزت إما توصل ميدرت سو سيردا بترون إتا إسيانور إيه ونون قدي بإثيوبيا مردات أبتشانو ير مردات بالن دالة سيرو ياسوال
ስለዚህ በትክክል የሚቀሰቀሰው የሚቆሰቆሰውና የሚያደራጀው ጠፍቶ ነው እንጂ ባህሉ በርግጣለ ነው ማለት አዎ እንደዛ ነው ማለት እምነት ካገኘ ይመረጥ እንትናል በጎ ፈቃደኝነትስ አሁን በተለያየው ሀገሮች የሚበረታታ ነገር ነው እንደምታውቀው አንድ ሰው በጎ ፈቃድ እንቅስቃሴ ውስጥ መካፈሉ በሌሎች እድሎች ላይ የበለጠ ተመረጭ እንዲሆን ያደርገዋል ወይም ሌሎች ማበረታቻ መንገዶች አሏቸው እኛ ጋር ያ ነገር በተለይ በህግ መዋቅር አይታየምና በጎ ፈቃድስ በጎ ፈቃደኝነት ወይ በጎ ፈቃድ አንድን ነገር ማገልገልስ በሚፈልገው ደረጃ ያለ ነው እንግዲህ ለበጎ ፈቃድ ነው ኢንሴንቲቭ መስኖር የለበትም ምክንያቱም በጎ ፈቃደኝነት ትርጉሙ ራሱ ያለምንም ጥቅም ፍለጋ የሚደረግ ነው ስለዚህ ጥቅሙ ወይ ከእግዚአብሔር ጋር ያገኛል ብለው ወይ እንደምነቱ ይለያል የለመንፈስ እርካታ የተለያየ ነገር ያስባል እንጂ የሆነ ጥቅም ከፈለጋ በጎደኛ ፈቃደኛ መሆኑ ቀር ማለት ነውና ከዛ አንፃር በጎ ፈቃደኝነት አለ አሁን መቄዶንያ ውስጥ በጎ ፈቃድ የሚያገለግሉ አንዳንዶች የሚያገለግሉ አሉ አንዳንዶቹም ደግሞ ለጥቅምም በተወሰነ መልኩ ሰርቲፊኬት ሰጠን እና ሚል ነገር እኔ ያው እንደሳ አይደለም ምክንያቱም ጥሩ ነው ሰርቲፊኬት ቢሰጠው ግን ያን አስቦ ከመጣ በጎ ፈቃደኝነት ሚል ነገር አይኖርም ማለት ነው ታዲያ ሰው በጎ ፈቃድ እንደማረግ ያለው ማበረታቻ ምንም በጎነቱን ብቻ አስቦ መምጣት አለበት ለምሳሌ ከእግዚአብሔር አገኘዋለሁ ማለት አንድ ማበረታቻ ነገር አይደለም እሱ እግዚአብሔር ነው የሚሰጠው እኛ አይደለም እሱ እግዚአብሔር ነው ከኛ ግን ምንም መጠበቅ የለበትም አንድ ሰው ኢንሴንቲቭም በህግም መኖር የለበትም ብዬ ነው የማስበው ምክንያቱም ሪዋርዱ ሌላ ነው መሆን ያለበት ሰዎችን ለመርዳት ጀስት በቃ ዋናው ፍላጎቱ ከዛ አንፃር ነው የማየው ፍላጎቱ እንዴት የበለጠ ማሳደግ እንደምን ከማከብ ይቻላል በዛ በአንድ ማህበረሰብ ውስጥ ያንን ድርጊት ለማስፋፋት ምን መደረግ አለበት አሁን አንተ የነገርከኝ አይነት በጎ ፈቃደኝነት ለማስፋፋት ምን መደረግ አለበት ያው ምንድነው ሰዎች እንግዲህ የተመቻቸው ሁኔታ መፍጠር አሁን መቄዶንያ በበጎ ፈቃድ የሚያገለግሉ ሰዎች በጣም የድርጅቱ የጀርባ አጥንት ናቸው በጎ ፈቃደኞች እና ምቹ ሁኔታ መፍጠር ማገዝ የሚፈልጉትን ነገር ማቅረብ ነው እንግዲህ ያለው የተወደዳችሁ ሬዮትን እየተመለከታችሁ ነው አብራችሁን ስላላችሁ እናመሰግናለን ሐሳቦቻችሁን እንቀበላለን በነገራችን ላይ በtheodorotsagay@gmail.com theodorotsagay@gmail.com ላይ ብትጽፉልን ሐሳቦቻችሁን እንቀበላለን የፌስቡክ ገጽም አለን እሱ ላይም ሐሳቦቻችሁን ማስፈር ትችላላችሁ ተመልሰን እንመጣለን አንዲት የፌስቡክ ገጽ ታዳሚያችን ቢኒያምን ምን ተጠይቁታላችሁ እኛ ጋር ሊመጣ ነው እና ምንም በለላችሁ ብለን ስንጠይቅ እሱ ምን ይጠየቃል እኛን እንጂ መጠየቅ ያለብን እና እንደተወለደ ሞተ የሚባለው ነገር የተፈጸመብን ብላ ጽፋለች እና የተለየ ህይወት ተልኳል ለራስህ የምትነግረው ሁሉ ግዜ ይሄንን በዚህ ምክንያት ነው የምኖረው የምትለው መሲ በየነናት በነገራችን ላይ ይሄንን ሐሳብ ያነሳችሁ አው እንግዲህ መሲ ሳይለቹ እኔ ላይ አፕላይ የሚደረግ ነው ራስ እኔ ለምሳሌ ስንት አመት ኖርኩ በትለኝ የሆነት እንደም ነገር ከሶስት ወር በላይ አልኖርኩም ምንም ነው የሰራው ሙሉ ቢደመር አንድ ጎበሰ በሶስት ወር ይሰራዋል ብዬ ነው ማለት እኔ እኔ እንትን ነው እንግዲህ በደም ያልተጠቀምኩም እንደ ወደፊቱም የምጠቀም አይነት አይደለም በዚህ ከቀጠልኩኝ ግን ከእግዚአብሔር ግን ሊያስጠይቅ ይችላል ያስጠይቀማል ስንፍና በነገራችን ላይ ኃጢአት ነው ብዙ ሰዎች ኃጢአት አድርገው የሚያስቡት ወይ መስረቅ ወይ ሰው መገደል ምናምን ብቻ ነው ግን ስንፍና አለ እግዚአብሔር በሰጠ መጠቀም መጽሐፍ ቅዱስ ላይ አንድ ታሪክ አለ አንድ ሰው ያብ ሶስት ሰዎች አንድ ሀብታም ነውና ለአንዱ አንድ መክሊት ሰጠው ለአንዱ ሶስት ለአንዱ አምስት አምስቱ 10 አደረገ ሶስቱ 6 አደረገ ተመሰገኑ ብሎ አንድ ይሰጠው ግን አንድ ሲጠይቀው ያቺ ነው አንዱ ይዞ መጣ በዛ ተወቀሰ ምንም እንኳን ያጠፋው ነገር የለም አንዷን ስላላባዛት ነው ስለዚህ ስንፍና ኃጢአት ነውና መጠንቀቅ አለብን ባለን ግድሜ ግዜ መጠቀም ለሌሎች መትረፍ መቻል አለብን ሌሎች ጎበዞች ህይወታቸውን መስዋዕት አድርገው ይሰጣሉ እኛ ደግሞ ደካማ ሰዎች አትሊስት ምን ይችላል መሞከር ይኖርብናል እዚህ ስራ ውስጥ ለመግባት ወይም ይሄንን ተልእኮ ለመፈጸም የጫራህ አንድ ምክንያት ምንድነው መቼም አንድ ሰው ከሆነ ቦታ አንድ መለኮሻ አግኝቶ አንድ ጉድለት አይቶ ነገርን ይጀምራል እና ምናልባት እዚህ ከመጣ በኋላ በአትላንታ ለ3 ወራት አረጋውያንን በዊልቸር መግፋት ለ3 ወር መስራትህ ነው
زي كما تقول على توسنا جزي بعمره هم من بلجوتش عمره هم من ما كلوس بردات استمرين نت مسرحتهن ويس ليلة مثلنا قرينا قرال نالكو زي أجر جنان دقبو سولت سلانت ايربورت است سوستوري على البويلشر أرجع أنا مكفات سرتشلو ولا عمره هم من بلجوتش بردات استمرين نمبر كلنا يا أبو زوج زوجة زي سلمي سبينونجي أسابون كان دروينا برهنو قديت لي أنا قرمي شرنا متوبي أستنور متأيونه تقولش منهم نعكر من عكر نعكرين ما أسفل لكم عن بوان ناس من دونه عندند يعني منو تمرتو تشيسن ياون كعذابير متاعين يواعا سراون نتسرا أكمل نورال كعذابير متاعين ريوارد يعني باين عمرهم لجلس ما يشلون كعمره بلا يون واعا نير لو سوتش مرت عندند سوتش نجعو نعمرهم ميدا بدو واتشول سرا سنجوش مالت سويه يقول لك على لبونس كون ميموال نزي نزي جن كعذابير ميعنيوتن واعا سيسبو يا عن عكر كلاري هونال ريواردو برايزو كعذابير بتأم كايم رو بدل باين ما يتم صفقة سندميلو عيني لا يون جورو يالسمون باعمرو لتحسب كم ميتشلو بلاينو إني أكون ما يربا ديغري لما عنده كارا تمام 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 تندك ماذا نقال لم يتفا وانزم ما يشجرو بس ماذا نقال سلسلة سبعة متر يوشت أشرا لم يج نقال تفهم لازم يكون عندنا تلك على مارجع نسأل لنا نتلا لنا ترى لزيد مه زلال مه نقدر لما عنده من يعلم الكامين وربنا لنا يانس تحسب عندما تعرف مثله من الوقت اللي عند مثلا نقدر على ميكادونيا قد يكون بال يا لبت درجة على قصة أي متو يحل سويتش يا فوت حاجة نوبت يمين وربت تلك ما كانوا ول جن ميكادونيا يمير دوت درجت هوج ميكادونيا تاوكو على إنك هذي وهلا ودليل وتشو مهير على بنا يميل أنا اسم الله عشان ده ميسات واتشوه سمعلو نا ميكادونيا تاوكو على اسم الله من دونه يسرعتشو يسرعتشو بتعلمه بمن بزيه بزيه السابي ممكن يتعدد عليه ودك وعلى ما تتشارع لوي عندنا من دونه يالو يعمل كهتشكر ميكادونيا تاوكو على إنك هذي وهلا نانتن ሳይሆን ሌሎችን መርዳት አለብን ማለትስ ምን ማለት ነው እና እስቲ እዚ አካባቢ ያሉትን ነገሮች አስረዳኝ ሲቴሪ አንተ ምን ይመስላል ምን ማለት አንተ አስተያየት ስለጀመረ አይ እኔ ቢገባኝ እንግዲህ መቄዶንያ ታውቋል ብሎ መጀመሪያ ለውቅና የሰራ ይመስል ታውቋልና ከዚህ በኋላ ለሌሎች መርዳት አለብን ማለት ምን ማለት ነው እንግዲህ የሰጡት ገንዘብ በጣም ውጤታማ በሆነ መንገድ ጥቅም ላይ ወሏል ማለት ነው እንግዲህ መቄዶንያ ይሄን ያህል በማህበረሰብ ውስጥ ቦታ ካገኘና እዛው ላይ መደገፍ ነው እንጂ እንደገና ሌሎች ቦታዎችን መስራት አለብን ሌሎች ቦታዎችን ማየት አለብን ብሎ ማለት አልገባኝ ስላለ ነው አሁን እንት የቄ መጠየቅ ምን ያህል አስቸጋሪ እንደሚሆን ነገሩ ይገባኛል አንድ ነገር ሁሉንም ሰው ይመለከታል ስትል ማንንም አይመለከትም ብዙ ጊዜ ለሚመለከተው ሁሉ ተብሎ የሚባሉ ነገሮች እኔ ውጤት ሲያመጡ አይቻላቅም እገሌ ተብሎ ተጠርቶ ሲነገር ነው ነገር ውጤት የሚኖረው ምን ልፈልጌ ነው እነዛ ሰዎች ሌሎችን መርዳት የሚል ሐሳብ የሚኖራቸው የሆነ የርዳታ ድርጅት ብቻ መርዳት በሚል ሐሳብ እየተንቀሳቀሱ ነው ማለት ነው ወይ እና ከዛ በፊት ያደረጉት ነገር ውጤት በማምጣቱ ይቆጫቸዋል ማለት ነው ወይ አልገባኝም ነገሩና የገጠሟቸውን ችግሮች እንድታስረዳኝ ፈልጌ ነው አዎ እንግዲህ ምንድነው እኔ እንግዲህ ሰዎች ለሁሉም ሲረዱ ጥሩ ነው በያስባሉ ገና ሲጨመሩ ምክንያቱም በረዱ ቁጥር ዋጋ ያገኛሉ ከእግዚአብሔር ድርጅቶች ሲበዙ ጥሩ ነው ምክንያቱም እኛ ሁሉ ሰው ካስለማንደርስ ሁሉም ሰው እንዲረዳ ሲያርጉ አንደኛ ብዙ ሰዎች ይረዳሉ ሁለተኛ ብዙ ሰዎች ከእግዚአብሔር ዋጋ እንዲያገኙ ያደረጉ ነውና ያ በጣም ጥሩ ነው ድርጅቶች መሳፈታቸው ጥሩ ነው ለወደ መቄዶንያ ስለመጣ አሁን ሰዎች ቀደም ቴዲ እንዳልከው ነው የዛሬ አመት የነበረው ቁጥር አይደለም አሁን ያለው ከዛ ፊት በአራት አመት ተኩል ውስጥ ይሄን ያህል ሰፊ ስራ የተሰራው እንግዲህ እግዚአብሔር በደሆች ላይ አድሮ ደሆችን ይረዳ ነው ያለውና ይሄ ደግሞ ቦታ በትንሽ ወጪ ብዙ የሚሰራ ነው መቄዶንያ ለዚህ ነው እዚህ ደረሰው አስተዳደራዊ ወጪው በጣም ትንሽ ነው በጣም በትንሽ ብር ብዙ የሚሰራ እግዚአብሔር በረከት ያለበት ቦታ ነው እኛ ጋር 100 ብር በትረዳ 10 ሺህ ብር ይረዳል ኢምፓክት ነው ያለው ያብር ለዚህ ነው ባጭር ጊዜ ስለወጥ ያሳየ ስለዚህ ሰዎች ሲረዱ ያ ነገር የነሱ እርዳታ ደግሞ ያ ማምጣቱን ሲያው ይበልጥ ለመርዳት መነሳሳት ነው የሚገባው ሌላው ደግሞ ምንድነው ብዙ ችግረኛ አለ ኢትዮጵያ ውስጥ ብዙ ሰዎች ግን አልደረሰንም እኛ ገና ጠብታ እንደማነስ ነው በባህር ላይ ያለውና
مكينوني أدقوال تلك سلوهنا ولم سلا ميردو وكيبا قوال مالث دمو عجب كانت غانا بزو ميردوالو برولم سلا لينوالو نا يهولو تشغرين يالي نزا ما سبي كبران مكينوني غانا من تيزو غانا عالتا من تكول غانا سلطي متو سنتساو تتراجي يالي غانا تلك بوتا كمانجز تقبلنا عالسرة نبتو لزيولو بررس فالغالنا يساوون لهم يبلت أمردات نا يالبتنا لنعم لولو مدرجتير طول لما كيدوني ها قمة مولكة ترغل داونا التناكرو مكتلال بكرسمت بس هو ده ثانقدي وده زي ما تقول ميلاد سو بتأم بترونه ها يقول له سبيتال درس يجونه ميتا كموت يلقى قرانية هون سووتش راح تشوف مقطع ترى ما يشلو ليش انت بيت ميدم ما يشلو بداي بر ميتا كم سووتش كقرانة تنستو هنا اللي يونت هم تاتو برات شو سووتش ياوت إن سوبر بتشاسي هون إخزابير بركة من نورون سياو من هال لستني هون اللي بيأس فل دمو من كدوني هتقو بترجوت كوتر نونجي باكمم نو لما لا تستغرال مكرياتهم سوتو يميقتل فلاغوت يالاتشو ناتشو ترجوچو يميقتل فلاغوت دمو يميقتل وجي يطيقال ان تلانت يتدرجه نجر اندزي جيج وطيتاما بهونه منجد مدرغو يبلط لمردات يبلط لمستت ما نساسات يكبوال انجي كزي بحالا ما يبقال ميبال نجر ايدلم تلانتنا على بقام هيوت زاري مقتلوال نجر ميقتلال اندزي بحال ملكو جيج سوون بانقساقسه ملكو مسرات متشالو ليدنق ميگباونا كزي بفيت ابراوت يسرو ينبروت مدرجتوچ يبلط لمردات لينساسو يميگباچو ناچو بلن اندامنالن انغدي هين لا تملكاشوچاچن بزيو حقاطامي ما ساتسرفلكو نو طياقيون مالسو اني بلو بينيا كزتني ور بفيت اگباه ميبال نجر سمو أتقول بس تنقرين بس كذي سلا ميكروني أنجي سلا بينهم يقل هيوت سين الساسة بتشارك كم نبزي أقطع مي بالنورم مني مثل عال كارليني كان يتكبب شو تكذين يورب فيت لكنه بس تنقرين سلا بينهم وراء سميل بس أنا ترى قل لسه سوون إخبار بميكروني هاي أدرو يمي سرهم سرهم يمرين مور ممكن ياسوم سلامة تراجع لسه بتورا التورا ما وراتهم ميلة بتم ميلون سو سلالة ما بزيها لما نورتنا ما تشرسو بيني مني مثلا عند بتعمل كم مثلا ودمي بقولي هو تومني مثلا بيجي كوجو تعرف بيني على يعني تيجي كستي كم مثلا قرينا مثلا هون مثلا قرين جن إخبار جن لكنه إيه سرناه بمك إدونيا بناتنه بوتالي إخبار إخبار كبر إيه تاينه إخبار إيه سرناه بقى بقول إني سرناه بنجاملي أدور لما إيه سرناه إخبار براسونه إيه سرناه سلازي منين دو بزي بمچرشاو زمن ني اغزابير اندي مسراتو يگرمي مكنياتو مالم اونت مانو نور انتن ترو نغروچ اند مطفو بتقطروبت نور كبر بهونبت كبر نور بهونبت بزي زمن اغزابير اندي سيسرا يگرمنيالنا اندو مانان اغزي اون بيي منگس مسرا بيتو سنگبا منناول فيجن ميشن منان كلهم بوتال ني مكيدونيا فيجن منبتو ني اغزابير كبر ماسايت دوم ياند اون መገብ ለብስ መጥለ ዶቹ መርዳት የሚለው እንዳለ ሆኖ ዘጠኝ ወራም ወር እንግዲህ አገብቼ ለው እሺ ያለው ባለቤቴ ሌኒ ገብረ ኢየሱስ ተክላይ ማለት ትባላለች በስራው ላይ ስራውን ስንጀምር አብረን እየጀመር ነው አብረን እንደረዳት ሆኜ ነው የጀመርኩት እኔ እሷ ወናው ወናው እሷ ነች አሁን መቄዶንያ በስመታ እሺ ቢኒያም ይባል ሰው ማንንም አያቆም ለኔ ነው የሚያቆት እሺ ለገዳ በገዳም ውስጥ ረጅም አመት ኖራ እንግዲህ ይሄን ማላማ መንፈሳዊ ስለሆነ እኔ ለመርዳት እንግዲህ ነው እዛ ቦታ የመጣችው እህ ዓለም ጠፊ መሆኑን ይሄን ስራ በመስርከ እግዚአብሔር የሚገኘውን ጥቅም ስለምታቅ ስራውን እንግዲህ ደረጃ ለማድረስ ይችላልች እና መሰንከናት ይከባል አይደል? አዎ ለሷን እኛ ምናልባት እናመሰከ እግዚአብሔር ዋጋው እንደነሰጠባት እሱም ያሰራ እሺ ያው ግን ይሰራት ትገኛለች ሬዮትን እየተመለከታችሁ ነው የተወደዳችሁ አብራችሁን ስለሆናችሁ እናመሰግናለን ሐሳቦቻችሁን ከመስጠት ወደ ኋላ አትበሉ አስር ልጆች መሃል ነው ያደከው አይደል? አዎ በአስር ልጆች መሃል ማደግ ምን ይላል? የቤት ሰበን ተቀላላ መልክስቲ አጫውት። እንግዲህ አባቴ አቶ በለጠ አዲስ ይባላል። ስድስተኛ ናት? ወይዘሮ ጽቄ በቀለና በዛ መሃል ስድስተኛ ነኝ። እሺ የኔ አባት በጣም ሰው ይረዳ ነበር። በጣም
نو يني ابات اناتو دمو موهين دشاش بالالو كاسو يبلط دمو غوندر كفلا غير بتام سو مردات ميتوقو ناتشونا دوچن اندزي يسبسو يردالونا سو دمو يني ابات يساچون اريا بساچو ووتو سوم اندزيو سووچ يرداو كا 10 بلاي سووچ نو منيا بيتي نورو نبر تچماري سووچ كا 10 لج بتچماري نهي ني ني يايين نو انغدي كبيت سبي يايين نو يني اباتاون انغدي بزي ال 80 عمت بلاي نو ديميو ديمبر نو مينورو نا بشتهني ادلم انغدي هيولو طرو يسراو بتقننت نو لج كرجوچوم يموت سو يدلم بتقننت يال 10 اي راسو كل زي بركه عندنا سو بركه بلو سياسب غنزب نمياس غنزب كو اند بركه ما يقدر اندو كيزام تقرن ليون يشال እዚህ በጤንነት ማኖር ልጆች ሁሉ ጥሩ ደረጃ ይደርሳሉ ጥሩ ደረጃ ስንል አሁንም ገንዘብ ማለት አይደለም እኔ ለምሳሌ በእኛ ቤተሰቦች ቤት ነው ማኖር ቤተሰቦች ልጆች ሁሉ አመኑበት ያን ተቃዋሚ ቢኖራውን ችግር ሊኖር ይችላል ነበር ስለዚህ የሁሉ እንግዲህ ጥሩ መስራት እስክንዴት የሱናት እሱ በሳቸው እስከ ዘርም ይመጣ ነገር ነውና እግዚአብሔር ሪዋርዶች እንደዚህ ናቸው በቃ ትንሽ ነገር ሰርተ ብዙ ነገር ታገኛለህ ትንሽ ነገር በጣም ሰው መርዳተኮ በጣም ትንሽ ነገር እኮ ያለን ያንተ እኮ ንብረት አይደለም ገና ሲጀምር ያለ እግዚአብሔር ያቺን አድርገ ግን ልጆችን መባረክ እስከ ዘር መምጣት ኢትዮጵያን እኮ ጥሩ ብንሆን እኮ አንድ ሰው ለሀገሩ እኮ በረከት ነው የሚሆነው እና ጥሩነትን አይቻለሁ በቤተሰቦች በ1985 ዓ.ም ማትሪክ በወሰድክበት ጊዜ በአዲስ አበባ በመላ አዲስ አበባ 4.7 ከመቱ 7 ተማሪዎች አሉ ነበርክ አዎ ለዚህነት ያትን ጎበዝ ተማሪ ነበርኩ አጠና ነበር አሁን እንዳሁን ያርገው እንጂ እሺ እግረን እየዘፈዘፍኩ ሀውስት ሁሉ ተጠና ነበር አያው ጎበዝ አልነበርኩም ግን አጠና ነበር እሺ አንተ ጎበዝ የምትለው ብዙ ሳያጠና የሚሳካለት ነው እሱ ይሄ እግዚአብሔር ጎበዝ ነው የምትለው እሱ ነው እሺ በድካም ነው ብዙ ጊዜ እኔ መሮጥ ዩኒቨርሲቲ ገባ? አዎ ከዛም ሎ ስኩል ገባው። ምርጣ ነው? አዎ ሳት ምርጣ ገባ መሰለ ነገሩ ግን በለ 3 አመታት አቃቤ ህግ እንደት ሰርታለህ? አዎ ደስተኛ ነበርኩ በሙያው አሁን ካለህበት ተልኮ አንጻር አልነበርኩም እኔ ሎ ስኩል ስገባም ደስተኛ አልነበርኩም ያው ፍሬሽማን ጥሩ ግሬድ ነበረኝ ሁሉም ደሞ ይዛን ጊዜ ደሞ ስራ በስራ ነው የምትገባው እና በጊዜው ሎ ስኩል በጣም ይፈልጥፈለ ወዲያው ስራ ስለሚገኝበት እሱን አይቼ ነው እንጂ ሎ ስኩል እንዴ ሶሲዮሎጂ ምናምን ነበር ሞዶ እንዶ ሎ ስኩል እንደጨረስኩኝ ሶሲዮሎጂ ገብቼ ነበር ማታ እሺ ወደ አሜሪካ መጥቼ አቋምኩት እንጂ ወደ ኢንተረስቴ መጣሁኝ ማለት ነው እና ሳትፈልግ ነው እንጂ ተማርከው ምን ነበር የምታየው ቅሬታ ማለት እንደው ኬዞችን ለማንሳት ምን ለማለት ሳይሆን እንደ አጠቃላይ ሐሳቡ ነው ማውራ አዎ ገብቶኛል ምንድነው እኔ ያው ፍሬሽማን እንደገባን ጥሩ ጥያቄ ያለው እሱ ሎ ስኩል አካውንቲንግ ምናምን ነው የሚገባው እና ስራ የሚገኘው እሱ ነው በዛ ገባው ሎ ስኩል ያው ሎ ማለት ያው ከኔ እንትን ጋር ብዙ አይደለም ክርክር ነው አዎ ልኩ ያሰብኩት አንተ ለዛውስ መክተት አቀቶኝ እኮ አዎ እሺ ስለዚህ ያው ከኔ ጋር ብዙ የሚሄድ አይደለም በኋላ ግን የማ ሌላ ክሱን ከጨረስኩ በኋላ ሶሲዮሎጂ ትምህርት ጀመረ ውጪ ሄድኩኝ እንጂ ወደ አሜሪካ ነበር የተማርኩት በመላ ዓለም ያሉ ተመልካቾቻችን ይሄንን ፕሮግራም ይመለከቱታልና አንድ ነገር ማንሳት ፈልጋለሁ በመቄዶንያ ባሁን ወቅት ያንድ ሰው የወር የመኖር ወጪ ስንት ነው? እና ሰዎች ምን ያህል በቀላሉ ነገሮች ማድረግ እንደሚችሉ ሊያሳያቸው ይችላል ይሆናል ብዬ ስላሰብኩ ነው። ስንት ነው ያንድ ሰው የመኖር ወጪ? አሁን እንግዲህ በመቄዶንያ ውስጥ አንድ ሰው ለማኖር 600 ብር ነው። በወር 600 ብር። በወር 600 እንግዲህ ምግቡን ልብሱን መጠለያ ሁሉ ነገር ሸፍኖ ማለት ነው። ብዙ ዳይፐር የሚጠቀሙ ሰዎች አሉኛ ጋውን የማይጠቀሙ አሉ። ግዴም አቨሬጅ አውጥተን ነው ጥሩ ኑሮ ጥሩ ህክምና ያልጋ ቁራኛ የሆኑ ሰዎችንም ልጨምር ነው እናስበው እዚህ ላይና 600 ብር አንድ ሰው ሲረዳ እንግዲህ አንድ ሰው በአንድ ወር በጥሩ ሁኔታ ማኖር ይችላል ማለት ነውና $30 ማለት ነው 30 25 28 አካባቢ ያስጥ ስለዚህ ይሄን በማድረግ እንግዲህ ሁላችንም ማስላት እንችላለን ምን ያህል በቀላሉ ለሰዎች መድረስ እንደምንችል ወደ መቄዶንያ ብንሄድ ለስንት ሰዎች በቀላሉ ፎይታ መስጠት እንደምንችል የሚያሳይ ነገር ነው ግን ሌላው
بقرب بآيات يتسطاچو تلك بوتا اللي يا رغاوين تلك مرجعه ما كان لمسرات تحسب علاچو እሱን በተመለከተ ማ ምን ማረግ ይጣበቅበታል ለሚለው መነሳት ያለበት ይመስለኛል ምንድነው ማረግ የምትፈልጉት ምን እናድርግ አው እንግዲህ ይሄ በአያት አካባቢ መንግስት በነጻ የሰጠን 30 ካሬ ሜትር ቦታ አለ መጀመሪያ እንግዲህ መንግስትን እዚህ ላይ ለማመስገን በጣም ፈልጋለሁ ምክንያቱም የጠየቅነው ቦታ ነው ያገኘነው የአዲስ አበባ ከተማ መስተዳድር በጣም ይመሰገናል አያት አንደኛ ለአረጋ ምቹ ሁኔታ ነው ደገደላም ያለው ነው አይነ ስውራን ለረጋ ለቅ መደከሞች የሚመች ቦታ በደም ተራራና ቁልቁል ስላለውና በጣም በጣም ትልቅ እርዳታ ነው ተደረገልን በዚያ አጋጣሚ አመሰግናለሁ የመንግስት መስሪያ ቤቶች በተለያየ አጋጣሚ በቀርነን ይረዳሉ ነው ነው በጎ አድራጎት ባለፈው ሁለት መኪና በነጻ ሰጥቶናል አምባሳይ ከተማ አውቶቡስ እኛ ማስተዋቂያ ነው ካለም ነው ክፍያ ቴሌ ኢትዮጵያን ኤርላይንስ ማት ባንክ በቀርቡ ኢቲቪም በራሱ መቶ ሺህ ብር ሰጥቷል። በጣም ድንቅ ነገር እንትንም መድን ድርጅት ከግሎችም ደግሞ ብዙ ናቸው በጣም ከግሎች ደግሞ እና የመረዳት እንትኑ በጣም ጥሩ ነው ሁሉንም በዚህ አጋጣሚ አመሰግናለሁ እና በዚህ ቦታ ላይ እንግዲህ ሰዎች የሚጠበቅባቸው ምንድነው አዲሱ ቦታችን ላይ በጉልበት ለምሳሌ እኮ ሰው በጉልበት እንኳን ሰው ያገዝ የጉልበት ሰራተኛ ለመቅጠር ትልቅ ጥቅም ነው አሁን በነገራችን ላይ ሰርቪስ ቤቶች እየሰራን ነው ሰርቪስ ቤቶች ዋናውን እስክንጀምር ድረስ በሰፊው ሰርቪስ ቤት እየሰራ ነው ስለዚህ ሰዎች መተው የጉልበት ስራ እንኳን የሚያገዙ ሞያ ያላቸው እነዚህ አናጺዎች ግንበኞች የተለያየ ኮንስትራክሽን ሞያ ያላቸው ኮንትራክተሮች አርክቴክቶች እነዚህ የተለያየ ሞያ ያላቸው ቢያገዙ በትንሽ ጊዜና በትንሽ ወጪ ተሰርቶ ያው ሰዎች ይኖሩበታል እና በዚህ ድል ቢጠቀሙ ሰዎች ጥሩ ነው ከእግዚአብሔር ዋጋ የሚገኝበት ነገር ነው አለም ወይ ነገር ጠፊና ነገር መሮጡ አንደኔ ጥቅም የለውም ማህበራዊ ፍትህ ይታያል ብዙ ጎሎ ማየው ነገር መስሎ ይስማኛል እኔ በጣም ያለውን ከፍተኛ መራቅ ሳይ ወይም በዚህ ደረጃ በጣም ከባድ ችግር ውስጥ የወደቁ ሰዎችን ሳይ ይሄንን ሐሳብ ሁልጊዜ አሰላስላለሁ እና ስለዚህ ምን ትለኛለህ ሶሻል ጀስቲስ የሚለውን ነው የተረጎምከው ትርጉም ነው የሰጠኸው እንግዲህ ምንድነው እኔ ማስበው ለምሳሌ አንድ ድሃ ጀስቲስ የለም ብሎ ካፕታሙ መቀማት የለበትም የእግዚአብሔር ያደረገው ነገር ነው አሁን ኬንያ እንዲደረጋል ለምሳሌ ኢትዮጵያ ውስጥ ግን ሁሉም ተቀበሉ ድሃው ማፍታም ይኖርልና ይሄ አሁን ጆን ፖል ይባላል ሲካቶሊክ ሲሰጥ ኖት ጀስቲስ በት ኖት ቻሪቲ ጀስቲስ የሚሉት ነገር አለ ስትሰጥ እርዳታ እኮ አይደለም መብቱ ነው ፍትህን ያደረክ ፍትህ እንደዛ የሚሉት ነገር አለና እኔ ግን እዚህ አልስማም ሃይማኖት አባትነታቸው መቃወም ይከብደኝም እሺ ምክንያቱም ይሄ እግዚአብሔር ያደረገው ነገር ነው አንዱ ነው ታም አንዱ እንደ ያደርጋል ነገር ግን በግለሰብ ደረጃ ማሰበው ነገር አለ ለምሳሌ እኔ አሁን የ2000 ብር ጫማ ባረክ ተጠያቂ ነኝ ብዬ ነው ማሰብ ለምን አንድ ጫማ 250 ብር ሊገኝ ይችላል ኢትዮጵያ ውስጥና ስንት ነው 7 ጫማ ወይ 8 ጫማ ሰዎች እንዳያረጉ ይያረጉ አኔ 2000 ብር ጫማ ሳልክ አንድ ምግብ ገበያ 200 ብር ምግብ በበል ያብር ምግብ ያስካለ ድረስ ብዙ ሰዎች ምግብ እንዳይበሉ ተጠያቂ ነው ቁምሳጥን ውስጥ ማት ልብስ ወይ ሳጥን ውስጥ ወይ አልጋ ስር ምን ሊሆን ይችላል ማት ልብስ አስቀምጪ ሰዎች ልብስ አንድ ልብስ አጥተው ሲቸገሩ እነዛ ሰዎች ልብስ ለማጣታቸው እኔ ልብስ ብዙ ምኖር ተጠያቂ ነኝ ብዬ አስባለሁ በግለሰብ ደረጃ አላስፈልግ አንዳንድ ሰዎች ለምሳሌ መኪና ለምሳሌ እኮ አንዳንድ ያስፈልግ ሊሆን ይችላል ለምሳሌ ጤንነትም ጥሩ ሊሆን ይችላል እንደ ሰው መኪና ካለተም ይሞት የሚመስለዋል ይሄም ተጠያቂ ነው ብዙ ሰዎች በሽተኞች ሜጃ አተው በመኪና እንደዚህ አንድ 20 ክፍል ያለው ሰው አለ 15 ካላቅም ሰዎች ጎዳና ላይ ያሉ ያ ሰው ይጠየቅበታል ከእግዚአብሔር እንደዛ ነው ማሰበው ነው በራሴ ሸራተን ነው ሂልተን ገብቼ እኔ ብዙ ብር ሳወጣ በሌላ ቦታ ደግሞ የሚሰቃይ ሰው በመንግስት ሲኖር ያ ያስጠይቀኛል እንደ ግለሰብ ከእግዚአብሔር አንጻር ነው የማይሆን ከመንፈሳዊነት ግን ያ ስለሆነ አብታሙ መቀመጥ አለብኝ ብዬ ደግሞ ብሎ ማሰብ ደግሞ ህገወጥነትና ከእግዚአብሔር መቃወም ይሆናል እንግዲህ እንዴት እንደምታው ያለቀም ሶሻል ጀስቲስ የሚሉናል አይ ይሄ የንት መልከታ ነው በጣም ትልቅም ነገር ነው ምክንያቱም ሰዎች በመናደርገው ነገር ሁሉ ሌሎችን ማሰብ እንዳለብን የሚያሳይ ነገር ነው ስለቻልን አንድ ነገር ማድረግ የቻልንበት ዋና መሰረት ነገሩን ያገኘንበት እና ሌሎች ጋር ቢሆን ኖሮ ምን ህይወት ምናልባት ሌሎች ጋር የመኖር ያለመኖር ጥያቄ ይሆን የነበረ ጉዳይ እኛ ጋር እንደቀልድ ሲባክን ስናይ ይሄ የህሊና ተጠያቂነት ስሜት ሊሰማን ይገባል በዙሪያችን
ላለው ዋጋና ክብር መስጠት ግድ ሊኖርም ያስፈልጋል። እንደውም ሰውነትን በጣም በጣም ለሌሎች ግድ ከመሳየት ጋር አጥብቅ ያስተሳስረዋለሁ። እና ለሌሎች ግድ ከሌለው ከሰውነት ጎሏል ብዬ ሁሉ ማሰብበት ጊዜ ብዙ ነውና ይሄን ሐሳብ ነው በጥሩ ሁኔታ የገለጽከው። በጣም አመሰግናለሁ ቢኒ። የተወደዳችሁ ተመልካቾቻችን ሐሳባችሁን ሁልጊዜ የምንጠይቀው የተሻለ ርዕዮት ለመስራት ይረዳናል ብለን ስለምናስብ ነው። በዚህ በርዕዮት ፕሮግራም የተለያዩ ጉዳዮችን እንደምንጨዋወት ታውቃላችሁ። በተለይ ይበልጥ በሚመለከቱን ኢትዮጵያዊ ጉዳዮች ላይ ለመጨዋወት ልዩ ትኩረትና ፍላጎት አለንና ያንን ስለምንፈልግ ሐሳቦቻችሁን ብትነግሩን አሁንም ደጋግመን እንጋብዛለን። ተመልሰን እንመጣለን። እሺ መቼም ብዙ ነገሮች እንጨዋወታለን ብለን አስበናል፣ ግን የጊዜው ገደብም ደሞ አለና ነው ቶሎ ቶሎ ወደ ሌሎች ነገሮች እንወስደህ። ግን በመቄዶንያ ዙሪያ ነው አሁንም የማንሻብበው። በጣም ብዙ ታሪኮች አይተሃል እርግጠኛ ነኝ። በዚህ ውስጥ የተለያዩ ሰዎችን የህይወት ገጽ አንብበሃል፣ የተለያዩ ሰዎችን ህይወት ኖረሃል አብረህና ሌሎችም እንዲሁ በጎ ፈቃደኞች ባልደረቦቹ በመቄዶንያ ውስጥ የሚያገለግሉት በሙሉ የሚያዩት ብዙ ነገር አለ እና በመላ ዓለም ያሉ ተመልካቾቻችን ሊጋሩት የሚገባ አንድ ታሪክ ብታካፍልልን እንዴት ደስ ይለኛል መሰለኝ። ነብራዚት ተክ I was this close to commit suicide. God. So they brought me here, you know? So now I am having a hope that I will be back on track. If I go for medical treatment at the Black Lion, I am sure I will be up. I can help myself and help others. I will thank them. And I want them to see me back on track. And then I want to say to them, Awol is born again. Awol is born again. Gidi odezat emoto so ngidi ras hullum tarik ne yallo unat no baka anda ngize meqedonia sewu telewoto sitay demo sitawro sew sitayo no bedem migaba betam yalga quranya neber so meedi michil yamru humani neber dinga miworawor mengel layon tenenya hono እኛ ጋር ሲሰራ ስታይ በጣም ማመን ይከብዳል። ለምሳሌ ኮኖሬል ካሳውን ትርፌ የሚባሉ መቄዶንያ የሚኖሩ ሰው ናቸው። ሰውን አልጋ ላይ ማን ነው ጎዳና ላይ እንግዲህ መሄድ የማይችሉ ሰው ነበሩ። አይምሯቸውም በሽተኛ ነበር፣ ጤነኛ ነበሩ። ሰው በኑሮ ሁኔታ ማለት ነው መቄዶንያ ገብተው ጤንነታቸው ተመልሶ መሄድ የሚችሉ ሰው ሆነው እንደውም አሁን መቄዶንያ ገንዘብ ተቀባይ ናቸው። መቄዶንያ መጣ ገንዘብ የሚቀበሉ እነሱ ናቸው። ዘይድ ለምሳሌና አቶ ግርማ ለምሳሌ የሚባሉ እሳቸውም ከጎዳና ተነሰው በሰው ሸክም የገቡ ናቸው። አሁን ግን መቄዶንያ ልብስ ሰፊ ናቸው። የተለያየ በቃው ለምሳሌ የጽዳት ስራ የሚሰሩ አሉ። ያልጋ ቁራኛ የነበሩ ሰዎች፣ መሄድ የማይችሉ ሰዎች፣ አልጋ የሚያነጥፉ፣ ምግብ የሚሰሩ በተለያየ ወርክሾፕ፣ የእንጨት ወርክሾፕ አለ፣ መቄዶንያ የብረት ወርክሾፕ አለ። በዚህ ሁሉ የሚያገለግሉ ኢቭን በኮንስትራክሽኑም እያገለገሉ ያሉ መሄድ የማይችል ሰው መሄድበት ቦታ ነው። ምግብ መመገብ የማይችል በቃ አለቀለት የምትለው ሰው አሁን የሚሄድ ከጎዳና የጎዳና ሰው ሲባል አንዳንድ ጊዜ ጎዳና ሲባል እንደ ኔጌቲቭ ነገር ማየትም የለበት። ምክንያቱም የወደቁ ሰዎችም አይደሉም፣ በመንፈሳዊ የወደቀ ነው። የወደቀ ሰው ማለት በሆነ ችግር በሆነ ምክንያት ችግር ላይ ያልነበሩ ሰው ናቸው። ያተቃሉላቸው እየኖሩ ነው ያሉት እና እንግዲህ ብዙ ህይወታቸው የተለወጠ ሰዎች አሉ። የአእምሮ በሽተኛ ሆኖ ለምሳሌ አዲስ የሚባል የአእምሮ በሽተኛ ነው፣ ከጎዳና ነበር የመጣው። አሁን መቄዶንያ ውስጥ ላብራቶሪ ቴክኒሽያን ነው። ፈቀ መንግስት ሄዶ ወረቀቱን አሳድሶ እየሰራ ነው ያለው። ከጎዳና ከቱቦ ውስጥ እንደዚህ ተገኝተው መቄዶንያ በተለያየ ሙያ የሚያገለግሉ አሉ። ሹፌር ድረስ ሳይቀር የድርጅቱን እየረዱ ያሉና እነዚህ ሁሉ ታሪክ በጣም ይመስጣል። እና መቄዶንያ መረጋች ላይ በአንድ እንደ ቤተሰብ ሆኗል። አሁን እንዴት ነው ትልቅ ፋሚሊ ልክ እንደ ቤተሰብ። አረቢያኖች በጣም ደስ ይለኛል፣ ወጥተው አብረው ሲሄዱ ሲጫወቱ እንደ ቤታቸው ምን ይሏል። እንደውም ድሮ ስንኖር የነበረን ደስታ አይደለም አሁን የድሮ ኑሯችን ከዚህ አንሰል ነው የሚሉት። በጣም ደስ የሚል በቃ የሶሻል ላይፍ ያለበት ቦታ ነው መቄዶንያ ማለት። ይህንን ነገር በሀገሩ ያለው ችግር በጣም ብዙ ነው። ከዚህ በፊትም
ብዙ ሰዎች ለማስተካከል ሞክረዋል አሁን የቀጥሎን ያመጣል በሚገርም ሁኔታ ትልልቅ ስራዎች እየሰራችሁ ነው ይሄ ደስ የሚያሳይ ነገር ነው ግን አገሩ እንዳገር ይሄንን ችግር ለመፍታት ዘላቂ የሆነ መፍትሄ ያስፈልገውም ወይ አሁን ለምሳሌ በየጊዜው መቄዶንያ በመቄዶንያ ውስጥ ያሉት ተረጂዎች ቁጥር እያደገ ነው በየቦታው በመላ ሀገሪቱ ያሉት እነዚህ መሰል ችግሮችን ብንመለከት ለምን ይችላል በጣም ብዙ ነገር ይኖራልና አንድ ዘላቂ መፍትሄ ምን መኖር የለበትም ወይ መንግስት ለመቄዶንያ የሚያረጋቸውን በጎ ነገሮች በጣም አደንቃለሁ ግን ይሄን ጉዳይ በማረግ አረጋውያኑን ወደ ትክክለኛ ህይወት ዘይ መመለሻ ማከላት አያስፈልጉም ወይ እንዲያስበታል አዎ አሁን ለምሳሌ እንግዲህ አንድ ነገር አለ አሁን መቄዶንያ እዚህ ሲደርስ እኔ አይደለም እዚህ ያደረስኩት ገና ሲጀምር በቦርድ የሚተዳደር ድርጅት ነው ጠንካራ የቦርድ አባላት አሉ ለምሳሌ አሁን የቦርድ ሊቀመንበራችንን ብናይ ዶክተር ጸጋይ በርሄ ይባላሉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የህፃናትና የቤተሰብ ጉዳይ ድርጅት የመሰረቱ ናቸው እና 24000 ልጆች አሳድገው ለቁም ነገር አብቅተዋል በዛ ብቻ ታሪክ ዶክተር ጸጋይ በርሄ የሚባል ትምህርት ቤት ሁለተኛ ደረጃ በጣም ዘመናዊ ያቋቁመዋል ወደ ደቡብ ደግሞ አንድ ጤና ጣቢያ ከጸደ ማርያም የሚባል ያቋቋሙ ውስጥ ናቸው ለምሳሌ እንደ አንዱን ብንወስድ እንግዲህ እንደነዚህ አይነት ሰዎች ስብስብ ነው በቦርድ ውስጥ ከዛ ውጭ ደግሞ መንግስት አንተም እንዳልከው በሰፊው ያግዟል የመንግስት ዳታ ባይኖር እዚህ መድረስ አይችልም የሃይማኖት ተቋማት ብታይ ለምሳሌ በሰፊው ያግዛሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ቅዱስነታቸው ብፁዕ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ቀዳማዊ ፓትርያርክ ሊቀ ጳጳስ ዘአክሱም ወጭጌ ዘመንበረ ተክለ ሃይማኖት ማዕከላችን መጥተው ጎብኝተዋል ቤተክርስቲያኑ ስም 400 ሺህ ብር ረድቷል በኢትዮጵያ ኦርቶዶክስ ቤተክርስቲያን በሙሉ ደግሞ ስለ መቄዶንያ እንዲነገር አድርገውልናል ሄዳችሁ ጎብኙ የሚል ይሄ ትልቅ እርዳታ ነው በሌላ በኩል ደግሞ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼክ መሐመድ አሚን ሙክታር እሳቸውም እንደዚሁ በሚሊኒየም ፕሮግራማችን ላይ ተገኝተው ብዙ መቶ ሺህ የሚቆጠር እርዳታ የገንዘብ የዳይፐር እርዳታ አድርገው እሳቸውም እንደዚሁ በአዲስ አበባ እንዲፈቀድ አድርገው በየመስጊዱ መቄዶንያ ሄዳችሁ ጎብኙ የሚል እና ይሄ ሁሉ እንግዲህ የአዲስ አበባውም እስልምና ጉዳዮች ምክር ቤት ሼክ መሐመድ ይባላሉ ፕሬዚዳንቱ ፈቅደውልን በአጠቃላይ የሃይማኖት ተቋማት በዚህ መልኩ ያግዛሉ የፕሮቴስታንትም ፓስተሮችና መመኖች እየመጡ የሚረዱበት ሁኔታ አለና የሃይማኖት ተቋማት ጥሩ እያገዙ ነው የመንግስትም ድጋፍ አለ ድርጅቶችም ግለሰቦችም የተማረ ያልተማረ ሁሉም ሰው ምን ያለው የሌለው የዚህ ሁሉ ውጤት ነው እንግዲህ መቄዶንያ እንጂ እኛ ዝም ብለን ዜሮ ሰዎች ነን ይሄ ሁሉ ባይኖር መቄዶንያ ምንም ድር ሊደርስም አይችልም ስለዚህ አንተ የምትለው እኮ እዚህ መቄዶንያም አለ መቄዶንያ ላይ እየታየ ነው ስለዚህ ህዝቡ እየገዘ እየረዳ ነው የሃይማኖት ተቋማት መንግስትም ማህበሮች በጣም ይረዳሉና ከዚህ ውጪ ደግሞ ተነስተው ሌላ ነገር እንግዲህ ስለ እኔ ስለ መቄዶንያ ነው ማቀውና ጥሩ ነገር ስለሆነ በዚህ ቢቀጥል ቢጠናከር ይሄ በቂ አይደለም ግልጽ ነው ተጠናከር አለበት ብዙ ችግረኛ አለ የበለጠ መስራት ከበለጠ ዋጋ የማይሰጠን በእግዚአብሔር በዛ መልኩ ቢጠናከር ጥሩ ነው ብዬ ነው ማሰበው ሌሎችም ድርጅቶች ደግሞ ቢረዱ ቤተሰቡ ራሱን ቢረዳ ራሱ እንኳን ነገር እኮ አንተው አካባቢ ዘመድን ብትረዳ አካባቢ ያሉ ችግረኞችን ቢረዳ አንዳንድ ጊዜ እኔ ስለ ለመናገር ይከብደኛል ምንም ያልሰራው ሰው እንዴት አድርጌ ነው ስለ መውቀስም ይችላል መጀመሪያ ስለ ስራ ነው የኢትዮጵያ ችግር ብዙ ሆን የሁሉም እኮ ችግር ነው መንግስት ብቻ አይደለም የሃይማኖት ተቋማት ብቻ አይደለም እኔ በግለሰብ ደረጃ ምን ሰርቻለሁ እኔ ሳልሰራ ሌሎችን አልሰራውም ለማለት መጀመሪያ ልሰራና እስቲ ሌላው ራሴ ለዛ ነው ማሰብ ተጠው ሐሳብ ካለ በሚል ነበር ያልሰውት እንደው ወቀሳም ባይሆን አስተያየት እንደመስጠት የለም በተለያዩ ደረጃዎች አሁን በመንግስት ስር ያሉ የአረጋውያን ማዕከላት ቢኖሩ የተሻለ አቅም አለው አይደል መንግስት መቼም አለ ግን የሚገርም አሁን ቃሊቲ አረጋውያን ማዕከል አለ እንደውም ከኛ ጋር በቅርብ ይሰራሉ ሰዎች አንዳንዴ ሲሞላባቸው ወደኛ ይልካሉ እኛም ደግሞ ወደ እነሱ እንልካለን ብዙ የቴክኒክ ድጋፍም እናደርጋለን እና በመንግስት በኩል አዲስ አበባ ውስጥ ማቀው ክፍለ ሀገርም ይኖር ይችላል አዲስ አበባ ግን ብዙ እንዳለ አውቃለሁ እና ግን የሚገርም ብዙ ጊዜ አሜሪካን ሀገር ብትሄድ ማንኛውም ቦታ እንደዚህ ብዙ ጊዜ ሃይማኖት ተቋማት ናቸው ሲሰሩ የማይሆን ለምሳሌ አሜሪካን ሀገር ውስጥ ብዙ ነገሮች ዩኒቨርሲቲዎች ራሳቸው ነን ፕሮፊት ስር ነው ያሉት ትምህርት ቤት ሳይቀር ብዙ ምርመራዎች የሚደረጉት የበሽታ
بشتوش اللي ما دان بشتوش اللي ما دان رداسوش نزي نزي بشرتوش نبهزبو هزبو راسون ريا راسون يكوكو ما يدرج وما هبر إيه نقول لهم أننا تناكروا ليلا وندالو نو ولا تين بمنقسم ليلا وندالو نو تلقى من لوا نين يميرو أمريكا منقسم كون سنت هم لسنا لوا بيجي بيجي استيتو تنزي هزبو نو ما مور كهزبو كان يمني تبقى على بيجي نمس تذكرنا عندما ترشاتي يجي بزمن ولا يجي الكريتة من رن استيم جاري متحاتو لبن ميكون كروت ما جروش ديك على من كراني اللي نيا له وما ترشوا زمننا يموت اللي تعلق اللس يما ترشوا جزينا يعني لنا أسفرينا بتاع ما أسفر سلام ما نيوتشا أنا مثلا أسفر كل سلة بنو زمن سووا شيء عجبو يقابو نمبر يلا نسوب نسوب بكا نورمال إذا كانت هناك أشخاص يقولون: "أنا أعرف أن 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 هناك أشخاص እግዚአብሔር ህግ ነው የሚሰጠው በጉም መመራትና መኖር ስለዚህ ከዛ አንፃር ይሄ ዘመን እንግዲህ በፊት የነበሩ ሰዎች አሁን ቢኖሩ ምን እንደሚያስቡ ማለቀው ኦልሬዲ ይሄ አብደናል ብዬ ነው ማስቡ እንግዲህ ባኔ እምነት ስለዚህ ይቀርበለኝ ይያሉ መኖር ነው እንግዲህ ኢትዮጵያ ሴቶችን ታዲያ ከዚህ ለመጣበቅ እንደመጠለ ያለን ተቀምባቸው አንችልም አልችን አንችልም ወይ ኢትዮጵያዊ ስለሆኑ በጎ ሴቶችስ ምን የመጨረሻ ሐሳብ ዘተኛል ያው ኢትዮጵያ እንግዲህ ባህል ብዙ ጊዜ የአዲስ አበባ ወይ ከታ የለም ኢትዮጵያ ባህል ማለት የገጠር የነበረው ነው ለምሳሌ ኢትዮጵያ በተይድኮ ክፍለ ሀገር እኮ እግር ይታጠባል ኢየሱስ ክርስቶስ ሐዋርያትን እግር አጠበ የሚለውን ታየዋል ያዕቆብና ኤሳው ለብዙ አመት ሲገናኙ ሰባት ጊዜ ሰገደለት ይላል ሰላምታ እንደዚህ ብሎ ራስ አሜሪካ ምናምን እንደጁ እንደል ሰላምታ ይሄ እኮ ሂዩሚሊቲ ራስን ዝቅ ማድረግ ያቆብ እንትና ለምሳሌ አብርሃምና ሎጥ አብርሃም ወንድሜ ነበር የሚለው ኢትዮጵያ ባል ተዘለም አይመጣልም አሁን አጎት ልጅ ወንድሜ ይላል እንዴት ደስ የሚል ባል ዳዊት ብታየው ደግሞ መጽሐፍ ቅዱስ ላይ ጌዲዮን ለጌዲዮን ያለኝ ፍቅር ለሴት ከሴት ፍቅር ኢትስ ሞር ወንደርፉል ይላል የጓደኝነት ፍቅር ይበልጣል ይበልጣል እዚህ አሜሪካ ሀገር እኮ እና ሌላው ይሰለጥ ነው በየሱ የሻፒንግ ሲያርግ ሰብተው በኋላ ሚስት ብቻ ነው ወይ ወንድ ወይ ሴት ብቻ ነው ኢትዮጵያ ግን እስቲ አብረ ብዙ ጊዜ መተው ምን አይነት ጓደኛ ነው የጓደኛ ፍቅር ሶሻል ላይፍ ይሄ የኢትዮጵያ ባህሎች አረጋውያን ማክበር ታላቆችን ማክበር አሁን ቅድም ያለው ያዕቆብና ኤሳው አሪክ ሁለቱም መንታ ናቸው ወጻፈ ሲአረመኝ ከተሳሳትኩ እሺ ያዕቆብና ኤሳው ግን ታላቅ ኤሳው ነው ታላቅ የተባለበት ከማጸኑ ቀድሞ ስለወጣ እንደ ትልቅ እንግዲህ ታላቅ ተብሎ ትልቅ ክብር የሚሰጠው ያቺ ቀድሞ ስለወጣ እንደ ተለተላቅ ያለው ክብር ይሄ ሁሉ ኢትዮጵያዊ ባህል ነው መጻፍ ቅዱስ ኢትዮጵያን ታያለ ስለዚህ ለገባውማ ያነበረ አሁን ግን እኛ ባህል እንደታን ትንሽ ባህል የውጮች ደግሞ እንደ ትልቅ ተቆጥሮ ነው ቆይ ተቸገረ ያለው በተለይ ወጣቱ ሚዲያውም መሻሻል አለበት ሚዲያውም ትኩረት ያደርጋል የውጭ ባህል ይሄ እንግዲህ አሁን የኢትዮጵያ ሚዲያ ስለውጭ ነገር ያለው ስለውጭ ምን ያሰራል ስለኛ ወራሽ አንዳንድ ጊዜ ኢትዮጵያ ውስጥ በጣም ይገርመኛል አዲስ እንኳን ለፈረንጆች አዲስ ዓመት ተደረሳችሁ ይባላል ስለ ፈረንጅ ለምን አለው ኢትዮጵያ ውስጥ ወኝ አሁን አሜሪካ ሀገር ብትሄድ አዲስ ዓመት ነው የሚል አሜሪካ አዲስ ዓመት ይባላል ኢትዮጵያ ግን ለፈረንጆች አዲስ ዓመት ነው የሚል ለፈረንጆች እሺ መባላለበት ነው ኢትዮጵያ ውስጥ እኔ በፍጹም ማለት ማመን በዚህ ተቀበለ እሺ ለፈረንጅ ኩሲ መጣለ እሱን ታወራለ እንጂ ኢትዮጵያ ውስጥ የፈረንጆ አዲስ ዓመት ነው እንጂ ላንተ ምን ነው እናንተ ማ የራስህን ዓመት መጀመሪያ መስከረም ላይ አክብራ ዓመቱ ግማሽ ላይ ደርሳለ ያፈረንጅ አዲስ ዓመት ብለ እንደውም አሁን አሁን እኮ በጣም አደገኛ ዝማሚያ ነው እየታየ ያለው እና ተጠበቀ አካል ተደረገ ሴቶቻችን እንዲው በዚህ አጋጣሚም ሆነ በሌሎች በርካታ መንገዶች ለህዝቡ ማስተዋወስ ካልኖረብን በስተቀር የሚታየው ነገር እንዳልከው በጣም በጣም አሳሳቢ ነው አንዳንድ ሰዎች የነጻነት የመብት የምን መገለጫ አድርገው ያዩታል ሌላውን የመምሰል መብት የሚባል ነገር አለ እና ግራም ያከባ ነገር ነው እንዳልከውና በጣም ትልቅ ሐሳብ ነው ያነሳው ለልፈልኪ ነው በጣም ነው ማመሰግነው በእውነቱ ጥሩ ጥሩ ነገሮች ያወራ ነው ደስ ብሎኛል እንዴ ካንተ ጋር ስለነዚህ ጉዳዮች ለመጫወት ስለበቃን ቴሪ በጣም አመሰግናለሁ እግዚአብሔር ይስጥልኝ መቄዶንያን ከፊት ጀምሮ ያላ አመለካከት እኛን ይረዳን አርጋን ችግረኞችን ላጠቀለ በመርዳት ላይ ያላ አመለካከት ትልቅ ቦታ ስላለ እግዚአብሔር ይስጥልኝ በጣም አመሰግናለሁ እንግዲህ ቀጥልበት ኢትዮጵያ ባህሉንም እንዳትረሳው አንተም
አጠናክሮ ያንተም ማለፊነት ነው ማለት አንተ ነው የምትችለው ማለት ነው እኛ መርዳት ነው ይሄኛ እሱንም አልሰራ ነው ሌላው ደግሞ እንግዲህ ህዝቡም ደግሞ እንግዲህ ሁሉም ሰው ድርጅቱን እንዲያግዝ ይሄ ዓለም ጠፊና ጊዜውና አጭር ነው ስለዚህ ይሄን ዓለም እንድትልቅ ሳንቆጥረው ለዘላለም ዋጋ የሚያሰጠው ሰዎችን መርዳት በጎነትን ብናጠናክር ሁላችሁም መርዳት ትችላላችሁ መርዳት የማይችል ሰው የለም አብታም ገዳ የበለጠ የመርዳት አቅም የለውም የተማረም ካልተማረም የበለጠ መርዳት አቅም የለውም ሰው ለመርዳት ሰው መሆን ብቻ በቂ ነው እግዚአብሔር በሁሉ ላይ አድሮ ይሰራልና እግዚአብሔር የሚሰራበት ቦታ መሆኑን እንግዲህ ነያየውት መቄዶንያና በዚህ በበረከት ላይ በዚህ በስራ በተሳተፉ ከበረከቱ ተሳታፊ ብትሆኑ ከእግዚአብሔር ዋጋ ተገኛላችሁ ሰዎች የሚረዳሉ ያስባለሁ አመሰግናለሁ እሺ ለምን ተንጋሮችም አሉ አይደል መንሳት ያለባቸው ለምሳሌ ሰርጎች ይደረጋሉ የመጡ በመቄዶንያ ሰዎች ሰርግ ያረጋሉ የሚባልም ነገር ሰማለሁ እሱና ሌሎችም የምትጨምራቸው ነገሮች ካሉ መቀጠል ይችላል አዎ ልክ ነው ጥሩ አስተዋወስከኝ እንግዲህ በማዕከላችን ብዙ ሰዎች የመጡ ሰርጋቸውን ያረጋሉ ሰይፉ ፋንታው ነው ባለፈው ሰርጉን አርጎ ብዙ ድምተኞች ተገንተው እሱም መቶ ሺህ ብር ረድቶ ለምሳሌ ጥሩ ምሳሌ ነው እና ሰዎች እንግዲህ ሰርጋችሁ ማረግ ይችላል ያ ብታረጉ ልደት ኒካ 40 አንድ አመት ሙት አመት እነዚህ ያረጉ አረጋኖችንም ይመገባሉ እነሱ መንገዶችን ማከላችን እንዲጎበኙ ያረጋሉና በዚያ ጋጠም ሰዎች መቶ ቢጎበኙ መቶ መጎብኘት ብቻ ከእግዚአብሔር ዋጋ የሚያሰጥ ነው ሞማን ጠይቃል የሚል ቃል አለ የመጽሐፍ ቅዱስ ታስሬ ጠይቀኛለሁ ተርቤት አብለተኛለሁ ተጠምቼ ተጠጠኛለሁ የሚለው ቃል አሁን ብዙ የሚፈጸም ነው እኛ ታስረሶ በርግጥ የለም ሱበይላ ወታ ያርጎ ከእግዚአብሔር ዋጋ ያገኙበታል የባሽተኞችን ማብላት ህመማን መጠየቅ ብቻ ራሱ ከእግዚአብሔር ዋጋ ስላለ መጥቶ መጎብኘት ብቻ ከተ ዋጋ አለውና ሐዋርያ ጳውሎስ አሁን ከተመሙት ጋር አብሮ መታመም ከሚደሱ ጋር አብሮ መደሰት እና እንደዚህ ብታረጉ አሮጌ ልብሶች የቤት እቃዎች እነሱንም መጥቶ መለገስ ይችላል ብዙ ሰዎች እንደዛ ያደረጉን ያሉት እና ዋናው ደግሞ ምንድነው ማዕከላችንን መታችሁ እንድትጎበኙ ነው ብዙ ሰዎች አሁን አልጋ ላይ ቀረሰው እኮ የሚፈልገው ፍቅር ነው ሰው ይቀርብ ይሸሸው ሰው ተጠየፈው ሰው ነው አብዛኛው መቄዶንያ ያለ እና ሰዎች ፍቅር ስንሰጣቸው ወገናዊነት ስናሳያቸው በጣም ደስ ይላቸዋል እና መታችሁ ፍቅራችሁን ምትሳዩአቸው በትጎበኛቸው በትጎበኙን በጣም ደስ ይለናል አመሰግናለሁ የተወደዳችሁ እንግዲህ መቄዶንያን ባላችሁ አቅም ሁሉ ሰው በመሆናችሁ ምክንያት ለመቄዶንያ እርዳታ ለማድረግ በቅታችኋልና የምትችሉትን ሁሉ እንድታደርጉ በርዕዮትም ስም ጭምር እናሳስባለን። እጅግ አድርገን እናመሰግናለን ቢንያምን አሁንም አብሮን ስለነበረ። በሚቀጥለው ሳምንት ከሌላ እንግዳና ርዕሰ ጉዳይ ጋር እስክናገኛችሁ ድረስ እስካሁን አብራችሁን ስለቆያችሁ እጅግ አድርገን አመስግነን እንሰናበታችኋለን። መልካም ጊዜ ይሁንላችሁ የተወደዳችሁ ተመልካቾቻችን።